ዚ በማለዳ በገባ ሰዓት እንደዚህ ያልከ ነበር ለምትወዱት ለሶስ ሰው የደወላችሁ አይደገምም በሉ አይደገምም በሉ የነበራችሁ ታቃላችሁ እና የሚገርመው አላቀው ማለች ግን ስልኩ አለኛለች ደወልኩና አይደገምም ሐዋርያው ብሎሃል አልኩታለች የገረመኝ አንድ ነገር ነው እሱ በረሃ ላይ ነው የሚሰራው ምን ያክላል አለ ሲናገር ወገቡ በጣም ትልቅ የሆነ ዘንዶ ከፍለፊቱ አልመጣ ማለች ከኋላው መጣ ከኋላው መጣና ሙሉ ሰውነቱ ላይ ተጠመጠመ ልክ ሲጠመጠም እኔ የተናገርኩትን ቃል አስተዋወሰ ያዋሪያው አምላክ አይደገምም አይደገምም ስላለ ያ የተጠመጠመው ሊገለኝ የነበረው ዘንዶ ጥሎኝ ሄደ ጌታና ክብሩልኝ ተላለ አንድ ጊዜ በመጣውበት እንደዚህ አልከኝ አብርሃም ማን ነው አልከኝ አብርሃም አባቴ ነው አልኩ ከአባቴ ሲየመጣ ልጅሽን ቤታችሁ ላይ ሞት ሊያመጣ የሚፈልግ ጀሞት መንፈስ አያለው አልከኝ ግን በቤታችሁ ሞት አይሆንም አልክ አሜን ብዬ ወሰርኩኝ የሚገርመው እንደዚህ ሆነ እቤት ስገባ አለች ልጄ 4 ሰዓት ላይ ታመመ ምን እንደሆነ በማይታወቅ ሁኔታ ነፍሱ ወጣሽ ሞተች እስከ 9 ሰዓት ላይ እኛ ተጨነቅን አለቀስን አበድን ብዙ ነገር ሆነ የሚገርመው ግን በዛ ሁሉ መሃል እንደዚህ ላለው በኔ ቤት ሞት አይገባም በኔ ቤት ሞት አይገባም 4 ሰዓት የሞተው ልጄ ተስፋ ቆርጠን ትተን ባለንበት 9 ሰዓት ላይ ተነሳ ልጄን ከባድ ሆነ የጉበት በሽታ ታማሚ ነበር ሐምሌ 2014 ዓመተ ምህረት ላይ ወደዚህ መጣሁ ወደ ገስታውስ አንተ ጋር መጥቼ ባለው በሰዓት ላይ ጸለይክልኝ ከልጅ ላይ የጉበት አዋይ ተገልብጧል አልከኝ እግዚአብሔር ይመስገን ሄዶ ሲመረመር ልጅ ላይ ጉበት ጀለም ነጻ ወጥቷል ይላል ሶዶች እልልታ ጭብጨባ ለጌታ ሃሌሉያ ቆይ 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 እዛውንስ አይዞም የጉበት ከዝ ነው የጉበት ከዝ ነው መቼ መጸለየው ሐምሌ 8 ለተአርብ 2014 ኢየሱስ ጌታ ነው አሜን አሁን ጌታና ክብር እስቲ ተፈውሷል እጅግ በጣም ውስብስብ በሆነ መንገድ ላንተ ለባለሙያም ያልተ እንቢ ያለው በጣም ኤሪክክ በሆነ መንገድ በእናንተ ቤት የሞተው ሰው አያለው አጎቲ መሞት የለበትም ነበር አሁን የሰው ደ እንዲብ የመናገር አልችልም በጣም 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 ጥና ተደርጎ ነው መሞት የለበትም ነበር ተረፈ እነት ነው ተረፈ አጎቴ ነው ተረፈ ዲቻ ሞቷል ለበና ዲዳና ዲቻ ተረፈ ዲቻ አጎቴ ሞቷል ሞቷል አያ 12 ቆይ ያ ስውር እጅ አሁንም አልተቀመጠም ልጅህን እንዲ ገል ይፈልጋል ላው አዲስ አበባ ለፖሊስ ነው አዲስ አበባ ነው አዎ ምገርም ነው አንሳነ ኢየሱስ ይበልሲ ኢየሱስ ተረፈን አልችል ማዳን ስለሞተ ስለቆየ ሳሙኤል ግን ይችላል አሜን ደስ ያለው ለጌታ ክብር ያመጣልስ በህይወት ምገርም ያለብኝ ዛሬ ነው ለምን መሰለ አሜን ለምን መሰለ አጎቴን ተረፈን ለይዞ ስፔሲፊክ ያሳየን ጌታ ነው ሳሙኤል የሚያሳየ አጎቴን ያሳየ ጌታ ነው ሳሙኤል የሚያሳየ ዛሬ ባልጸልይ ሳሙኤል አያመልጥም ነበር በዚህ አመት በኢየሱስም ድንገታዊ ሞት አይሆንም በዚህ አመት በኢየሱስም ቤታችሁ ላይ ሞት አይሆንም አሜን እስ በእኛ ቤት ድንገታዊ ሞት አይሆንም በዚህ በእኛ ቤት ድንገታዊ ሞት አይሆንም ድገሙና ድንገታዊ ሞት አይሆንም በዛ ድንገታዊ ሞት አይሆንም እስ ሁለት እጅ ከፍ አልክሳንደር አይሆንም አባቴ አሜን እንኳን ደስ አላችሁ አሜን እዚህ በመሆኔ ብዙ ጊዜ ታተርፋለ ቤተሰቦችን ታተርፋለ አሜን ወንድሞችን ታተርፋለ ኢየሱስ ከኢሳ ተደርፋለ አሜን ከክርስቶስ አመልጣለ አሜን ይሄ ወር ለናንተና ለቤተሰቦቻችሁ ከነገር ሁሉ የምታመልጡበት ወር ይሆን አሜን ንካርግና ታመልጣለ ታመልጫለሽ ኢየሱስ ጌታ ነው አሜን አንድ አንተ መጣህ ቤታችሁ ላይ ሞት አይሆንም በጆሮ ከሰማ በቂ ነው ሞትና ሀዘን አይሆንም እዚህ አሁንም እጅና ወዛወዝና አይደገመም ኪሳራ አይደገመም ለቅሶ አይደገመም ማጣት አይደገመም አይደገመም
እግዚአብሔር አምላክ ትልቅ ነገር አድርጎልኛል የሆነለት ምንድነው ገሳውስ በመጣ ጊዜ እግዚአብሔር ሰው አንድ ትምህርት ተናገረ ምን አለ የሞት አዋጅ ባንተ ላይ አይሆንም አልከው የሚገርመው በሞተር ይሄደ ያለ ሞተሩ ግልብጥብጡ ወጣለ ተሰባበራለ ሰው ከመይወጣበት ቦታ ውስጥ ብዙ ሳልጎዳ አንዳች ሳልሆን እግዚአብሔር ሞቴን በህይወት ቀይሮ በግሬ አራምዶ አምጥቶኛል ጌታና ክብሩልኝና ሰ አበ ይተለኛለች እቺ መታዋት እህቴ ጆሮዋ አይሰማም ነበር ስትናገር ያመልጣት ነበር በጣም ትጨነቅ ነበር በጣም ታማያለ እዚ አባቷ መጣ የተጸለየበት ውሃ ይዞ ሄደ ሰጣት እግዚአብሔር ይመስገን አሁን ጆሮዋ መስማት ጀምሯል እንደፈለገ ይተናገራለች ሁሉ ነገር አሁን መልካም ሆኖልኛል ተፈውሻለሁ ትላለች ጌታን አክብሩላት ከምን አቋም መዲያነት በላይ መዲያነት አለ አሜን አትሉማ ኢየሱስ ጌታ ነው ያለ ወንድሜ ወላይታ ሶዶ ገሳውስ ነው የገባው ሆዱ በጣም አብጦ ጉበት ያመው ነበር በጣም ይሰቃይ ነበር በጣም ይጨነቅ ነበር ቀጥታ ገሳውስ አንተ ጋር ሲመጣ የመጀመሪያ የተናገርከው አንድ ነገር ነው ልብስን ከፋር ጋርክና ሆዱ ላይ ዘይት ቀባ ጉበታ ያለው አልክ ሰምቻለሁ አለ ደም ብዛት ያለው አልክ ሰምቻለሁ አለ ኩላሊት ያመሃል አልክ ሰምቻለሁ አለ ይሄ ሁሉ በሽታ የለም አልከው ሄዶ ሲመረመር ጉበትም የለም ደም ብዛትም የለም ኩላሊትም የለም ነፃ ወጣል ተባለ ለጌታ ክብር ያለው ሞተር ሰመኘው ያ ከፈጠላት ባንተ ገነ ዛሬ አገኘው ህይወት ላምሳ መስጋና ላስማ ዘና ጣላት ያየ ጆሮ የሰማ ላምሳ መስጋና ላስማ ዘማ ጣላት ያየ ኢየሱስ ጌታ እ ደሞ እንደዚህ ለኛል ይሄ የምታዩት ፎቶ ላይ ወንድሙ ነው በጣም ታሞ በሞትና በህይወት መካከል ሳለ ቀጥታ ወደዚህ ቸርች መጣሁኛለ የተጸለየበትን ዘይት ይዤ ሄድኩኝ ወንድሜ ላይ አፈሰስኩኝ እግዚአብሔር ይባረክ የሞትና የሽረት አዋጁ ተገልብጦ ወንድሜ በህይወት አለ ጌታና ክብሩልኝ ይላል እስቲ ይሄ ደግሞ እንደዚህ ለኛል እግዚአብሔር ትልቅ ነገር አድርጎልኛል ነው የሚለው ሳውዝ አፍሪካ ከዚህ በፊት እጄ ነበር ሳውዝ አፍሪካ በርኩ ተናገር ስለላይ ነው ማውራው ሳውዝ አፍሪካ በርኩ ህይወት ትክክለኛ የሆነ ህይወት ስኖር አልነበረም በሱስ በብዙ ችግር ስለነበርኩ ከሰርኩኝ በጣም ተመታውኝ ህይወቴ ሁሉ ተበሰቃቀለ ሁለተኛ ጊዜ ሞከርኩኝ እንቢ አለኝ ሞከርኩኝ ከዛ ከኢትዮጵያ ከሳውዝ አፍሪካ መጣውኛለ ደግሜ ለሜር ሞከርኩ አልቻልኩም ጸለይክልኝ አንተ ቲቪ ላይ የጸለይክ ወደ ውጭ ሜር የምትፈልጉ አሜን ብላችሁ ወሰዱዋል ጌታ ይባረክ አሜን ብየወሰርኩኝ አሁን ሰሞኑን ሊየር ነው ያለነው ጌታና አክብሩለት